ኦኬ እንዴት ናችሁ? አሁን ደግሞ ባለፈው እያየን የቀረው ፓርት ምንድነው? እዚህ ያለው ባለፈው ዲስከስ እያደረገን የቀረው ሴቲንግ ውስጥ ዊንዶው 10 ኦፕሬቲንግ ሲስተም እንዴት እንጠቀማለን እዚህ ሲሪየስ ውስጥ ነው እንግዲህ ያለው ማለት ነው። ሁሉም ነገር እስካሁን ድረስ በዚህ ሲሪየስ ውስጥ ነው። ሴቲንግ ውስጥ እስካሁን ድረስ ያለ ነው በሴቲንግ ውስጥ ነው። ሲስተም አድሚኒስትሬሽን በሴቲንግ ፓርት ላይ ያለው ነገሮችን እያየን ነው። ኦኬ ሴቲንግ ውስጥ እንገባ እዚህ ላይ የዚች ዲፎልት ዛሬ ዲስከስ እናደርጋለን ማለት ነው። ዲፎልት ስለዚህ ዲፎልት ማለት ምን ማለት ነው? እኛ ራሳችን አንድ ነገር ሴት ካላረግን ዊንዶው ኦፕሬቲንግ ሲስተም ራሱ ሴት ያደረገው ነገር ምንድነው? ለምሳሌ እኛ HTML ሙዚቃ ለምሳሌ መጀመሪያ ስንከፍት ዲፎልት ሴት ካረግን ምንድነው? ለምሳሌ VLC ከሆነ VLC ላይ ሌላ ዊንዶው ሚዲያ ፕሌየር ከሆነ ዊንዶው ሚዲያ ፕሌየር በየትኛው መክፈት አለበት? ካሜራ የትኛው መክፈት ፎቶ በየትኛው ቪው ማድረግ አለብን? PDF ዶክመንት በየትኛው? አልተርኔቲቭ ዲፎልት ምንድነው? ብዙ ጊዜ አልተርኔቲቭ ካለ ብዙ ብራውዘር ካለ ዲፎልት ለምሳሌ የትኛው ብራውዘር ነው ምን ተጠቀመው? ሊንኩ ለምሳሌ ክሊክ ስናደርግ ወዲያው በየትኛው ብራውዘር መክፈት አለበት የሚል ሐሳብ ነው ማለት ነው። እንግዲህ ዲፎልት ካላንደር ቢኖር እነዚህ ካላንደር ለምሳሌ ኦሬዲ ነው አሁን አልጫንኩም። ስለዚህ ዲፎልት አክቲቭ አይደለም ማለት ነው። ገና ሉክ ፎር አፕ ስቶር ይላል። ማይክሮሶፍት አፕ ስቶር ገብቼ ካላንደር ከጫንኩኝ ካላንደር ኢምፖርታንት ከሆነ ካላንደር ዲፎልት ካላንደር እዚህ መክፈት። ኦኬ ሌላ ግን ባይ ዲፎልት የዚህ ሲስተም ካላንደር አለና እሱ ነው ማለት ነው የሚሆነው። ኢሜል ከሆነ ዲፎልት የሚሆነው እንግዲህ ሌላ አልተርኔቲቭ ካለ ኢሜል ውስጥ ስንገባ ብዙ ኢሜል አለ። እንግዲህ እኔ አሁን የተጠቀምኩት እዚህ ኢሜል አለ። ይሄኛው ደግሞ ማይክሮሶፍት አውትሉክ የሚል ኢሜል አለ። በኢንተርኔት በኦፔራ ብራውዘር የከፈትኩት የተለያየ ኢሜል አክሰሶችን ስላደረኩ ከዚህ ግን የትኛው ነው ኢሜል ለምሳሌ ሊንኩን ክሊክ ቢያደርግ በየትኛው ኢሜል ሲስተም ሄዶ ነው ወዲያው ኮኔክት የሚፈጥረው የሚለው ዲፎልት ኢሜል እዚህ ላይ ቾይስ ማድረግ ይችላል ማለት ነው። መምረጥ አሁን ለምሳሌ እዚህ አልተመረጠም። እዚህ ላይ ያለውን ለምሳሌ ኢሜል እዚህ ላይ ያለውን ይሄንን ኢሜል ማድረግ እንችላለን። ካላንደር ለምሳሌ ያለውን ኦሬዲ አፕልኬሽን there is no calendar ይላል ዲፎልት ላይ የተቀመጠ የለም። ብራውዘር ለምሳሌ ሚዲያ ፕሌየር MP3 ሲከፍት የትኛው ነው መክፈት ያለበት? ለምሳሌ እዚህ ኮንኩ ይሄን ቀየረ። ይሄን ደግሞ ሌላ ለምሳሌ VLC እንዲሆን ከፈለጋችሁ VLC ማለት ነው። ፎቶ ለምሳሌ በየትኛው ብራውዘር መክፈት አለበት? አሁን ለምሳሌ ፔይንትም ራሱ ፎቶ ኦፔራ ብራውዘር ራሱ ማይክሮሶፍት እነዚህ ፎቶ የሚከፍሉ ናቸው። ግን ባይ ዲፎልት የትኛው ነው ፎቶ የሚለው የራሱ የፎቶ አፕሊኬሽን ቪዲዮ ፕሌየር ከሆነ ቪዲዮ ነው የትኛው ነው ዲፎልት የሚያደርገው ቪዲዮቹን። እኔ ለምሳሌ VLC ዲፎልት ይሁን ካልኩኝ አሁንም VLC ከፈትኩኝ በራሱ ማለት ነው። ብራውዘር ለምሳሌ ሊንኮችን ክሊክ ስናደርግ የትኛው ነው መጀመሪያ መክፈት ያለበት? ስለዚህ እዚህ የተለያየ አለ። ለምሳሌ ይሄ ባዶ ስፓርክ ብራውዘር ከመረጥኩኝ ባዶ ስፓርክ ዲፎልት ነው ማለት ነው። ኦኬ ሶ ፋየርፎክስ ከመረጥኩኝ ፋየርፎክስ ዲፎልት ነው ማለት ነው። ኦሬዲ እስካሁን ድረስ ሴት ያደረኩኝ ነገር ሪሴት ማድረግ እችላለሁ። ስለዚህ የሲስተም ሪኮማንድ የሚያደርግ በፕሮቶኮል ዲፎልትን ሴት ማድረግ ይችላል ሪሴት ማድረግ ይችላል ማለት ነው። ስለዚህ የመጀመሪያው እዚች ላይ የሲስተም ፓርት ላይ ያለው አጠቃላይ እስካሁን ድረስ ዲስከስ ያደርግ ነው ማለት ነው። በሚቀጥለው ጊዜ ግን የሚቀጥለውን ፓርት ዲስከስ እናደርጋለን። መልካም ቆይታ። ሰብስክራይብ አድርጉ። ቻው